ጤና ይስጥልኝ ተከበራችሁ የብሬዲዮ አድማጮች፣ የዕለቱን የብሬዲዮ ዜናዎችን እናሰማችኋለን። ዜናውን እናሰማችሁን የሀብታሙ አስፋና ታምሩ ገላን። በቅድሚያ ማለስተ ዜና፣ የትግራይ ጊዜ አስተዳደርን በተመለከተ የተነሳው ቅሬታ፣ በሱዳን በግብጽ ፕሬዝዳንት ላይ የተነሳው ተቃውሞ፣ ኢትዮጵያን በጋራ እንዲቆሙ ጥሪ መቅረቡ፣ ባህላችንና እምነታችን ዓለም አቀፍ ትኩረት መሳብ፣ ሶስተኛው ስቲሙለስ ቼክ መጽደቅና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የትግራይ አስቸኳይ ጊዜን እንዲመሩ የተሾሙት ጀነራል ጉዳይ የጠቅላይ ሚኒስትሩን አስተዳደር ማስወቀስ ጀምሯል። በጠቅላይ ሚኒስትር አብይ አህመድ የሚመራው አስተዳደር ከሁለት ቀን በፊት ለትግራይ አስቸኳይ ጊዜ አዋጅ ዋና መሪ ተደርገው በምክትል ኤታ ማጆር ሹም ጀነራል አበባው ታደሰ ይመራ የነበረው መከላከያ ሰራዊት በሌተናል ጀነራል ዮሐንስ ገብረ መስቀል እንዲመራ ያደረጉበት ሂደት በሰራዊቱ አመራሮች መካከል ቅሬታ መፍጠሩና ጀነራሉ አስቀድሞም ቢሆን ከህወሓት ጋር ዓላማ ሳይሆን የአፈጻጸም ልዩነትና ከአንዳንዶቹም ጋር የግል አለመግባባት ያላቸው እንጂ በህወሓት ዋና ዓላማና የመስፋፋት ፖሊሲ ላይ ልዩነት እንደሌላቸው የታወቀ የህወሓት አመራርን መልሶ የትጥቅ ትግል እንዲያቆጠቁጥ የሚረዳ ሹመት ነው ሲሉ አንዳንዶች ወቀሳ አቅርበውበታል። ጉዳዩ ከሹመቱ ማግስት ጀምሮ መነጋገሪያ የሆነ ሲሆን አንዳንድ ታዋቂ ጸሐፊያን ጨምሮ መገናኛ ብዙሃን ድርጊቱ የጠቅላይ ሚኒስትሩ አስተዳደር ሰራዊቱ ላይ ዳግም ጥቃት እንዲከፈት መንገድ የሚያመቻች ነው ሲሉ ተደምጠዋል። ሌተናል ጀነራል ዮሐንስ ገብረ መስቀል የህወሓት የሰሜን እዝ ላይ ጥቃት ሲሰነዝርና የአጸፋ እርምጃ ሲወሰድበት በዋና መምሪያ ኮማንድ በሚሰጥበት ቡድን ተካተው ለጥቂት ጊዜ ነበረ። ቢሆንም ወዲያው የትግራይ ጊዜያዊ አስተዳደር ለማደራጀት በሚል ወደ ፖለቲካ ስራ ገብተው የጊዜያዊ አስተዳደሩ የጸጥታ ክላስተር መሪ ሆነው ከሰራዊቱ ጋር ትግራይን እየወከሉ በጸጥታ ጉዳይ የሚሰሩ መሆኑን የጠቆሙት ምንጮች በዚህ ደረጃ የትግራይ ጊዜያዊ አስተዳደርን ሲመሩ የነበሩ የቆዩ ጀነራል ዘመዶቻቸው ጭምር ተፈላጊ የሆኑበትና የሽምቅ ውጊያ ለመጀመር መንገድ እየፈለጉ በሚገኝበት የጸጥታ ሁኔታ ላይ እሳቸውን በበላይነት መሾም ትርጉም የሌለው እና ሰራዊቱንም ለዳግም ጥቃት ሊያጋልጥ ይችላል የሚል ወቀሳ በጠቅላይ ሚኒስትር አብይ አስተዳደር ላይ ቀርበዋል። ጠቅላይ ሚኒስትሩ ተራ ተወዳጅነትን ለማግኘት በችኮላ የወሰዱት እርምጃ አድርገው የሚያቀርቡ አንዳንድ ወገኖች ለሀገሪቱ በተለይም ለአማራ ክልል ከፍተኛ አደጋ ይጋርጣል፣ ጄኔራሉ የትግራይ ጊዜያዊ አስተዳደር ካቢኔ የወሰነው ውሳኔ ላይ እጃቸው እንደነበረበትና በዚህም ውሳኔ መሰረት የአማራ ክልል ልዩ ኃይል ከወልቃይትና ራያ እንዲወጣ በተደጋጋሚ ሲጠየቅ እንደነበር ተገልጿል። የትግራይ ጊዜያዊ አስተዳደር ካቢኔ ውስጥ የጸጥታው ዘርፍ ወክለው ወልቃይትና ራያን በተመለከተ ተመሳሳይ ውሳኔ የወሰኑ ሰው እንዴት በገለልተኝነት የመከላከያ ሰራዊቱን በበላይነት ይመራሉ የሚል ወቀሳ ተነስቷል። ይህ በእንዲህ እንዳለ በአገር ቤት የሚታተመው ፍትህ ጋዜጣ በበኩሉ ዛሬ በወጣው እትሙ በርዕሰ አንቀጽ ይህን ሁኔታ በተመለከተ በወቀሳ አንስቶታል። የአገሪቱ የፖለቲካ ስልጣን የጨበጠው የብልጽግና ፓርቲ ሸሪክ የሆነው የትግራይ ጊዜያዊ አስተዳደር የተሳሳቱ መረጃዎችን ላፈንጋጩ የህወሓት ዲፕሎማሲ ቡድን በግልጽም በስውርም ከሚያሰራጩበት የአገር ክህደት ተግባሩ እንዲታቀብ ማድረጉ ተገቢ ነው በሚለው ጥቆማው የክልሉ አስቸጋሪ ጊዜ ዋና ኃላፊ ተደርገው የተሾሙት ጀነራል ዮሐንስ ገብረ መስቀል በቅርብ ጓደኞቻቸውና ዘመዶቻቸው በሚመራው የህወሓት ሽምቅ ተዋጊ ላይ ጨክነው እርምጃ ይወስዳሉ ብሎ ማሰብ በተከፈለው መስዋዕትነት መሳለቅ ነው ሲል ጽፏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በሱዳን የውስጥ ጉዳይ ጣልቃ እየገቡ ነው፣ እጆትን ከሱዳን ያውጡ የሚል ካለፉት ሁለት ዓመታት ጀምሮ በበርካታ ሱዳናኖች መካከል ተቃውሞ የገጠማቸው የግብፁ ፕሬዚዳንት አብዱልፈታህ አልሲሲም ካርቱም ላይ በኢትዮጵያ ድንበር ጉዳይ መከሩም የህዳሴው ግድብ የአንድዮሽን የውሃ ሙሌትን አንቀበልም አሉ። የግብፁ ፕሬዚዳንት አልሲሲም ካርቱም ላይ ከሱዳኑ አቻቸው የሽግግር ምክር ቤቱ ፕሬዚዳንት ሌተና ጀነራል አብዱልፈታህ ቡርሃማን ጋር በኢኮኖሚያዊና ወታደራዊ ጉዳዮች መምከራቸው የተገለጸ ሲሆን የምጣዱ እያለ እንደሚባል ግዙፍ መሬት በግብፅ የተወሰደባት ሱዳን ጉዳይ ሳይነሳም ሱዳን በቅርቡም ከኢትዮጵያ የወረረችውን ለመሬትና የድንበር ጉዳይም መምከራቸውን የካርቱም መገናኛ ብዙሃናት በስፋት ዘግበውታል። የቀድሞ የሱዳኑ ፕሬዚዳንት አልበሽርን ባለፈው 2019 ኤሮፓ አቆጣጠር ያስወገደው ህዝባዊ አመፃን በመጥለፍ ወታደራዊ ኃይል ቦታውን እንዲይዝ ያመቻቹ ናቸው በሚል ባለፉት ጥቂት ዓመታትም በበርካታ ሱዳናኖች መካከል ከፍተኛ ተቃውሞ የገጠማቸው ፕሬዚዳንት አልሲሲም በኢትዮጵያው የህዳሴ ግድብ ዙሪያ አሳሪ ህግ ካልወጣም ኢትዮጵያ በመጪው ሐምሌ ወር በምታደርገው የሁለት ዙር የውሃ ሙሌትን እንደማይቀበሉ ከሌተና ጀነራል ቡርሃማን ጋር በመሆን ከድህረ አልበሽር በኋላ ለመጀመሪያ ጊዜ በረገጧት ካርቱም ላይ በጋራ መግለጫቸው ላይ የገለጹ መሆናቸው ተስተውሏል። በከፍተኛ የደህንነት ጥበቃና የአውራ ጎዳናዎች መዘጋት ውስጥም በሱዳን ቤተ መንግስትም የአንድ ቀን ቆይታ አድርገው
ተገኝተው ዛሬ ከሰዓት በኋላ ወደ ካይሮ የተመለሱት ፕሬዝዳንት አልሲሲ ኢትዮጵያና ሱዳን የገቡበትን የድንበር ይገባኛል ውዝግብን በተመለከተ ሱዳን ከኢትዮጵያ ጋር የገባችውን የድንበር ይገባኛል ውዝግብ ግብጽ ለመርዳት ተፈልጋለች። ሱዳን ዓለም አቀፋ የሆነ ድንበሯን የማስጠበቅ ህጋዊ መብቷ የተከበረ ነው በማለት ለካርቱም መንግስት ያላቸውን ድጋፍም አንጸባርቀዋል። ባለፈው መጋቢት ወይም ማርች 4 2021 ኢሮፓ ቁጥጥር ወታደራዊ ጥምረትም የፈረሙትም ሱዳንና ግብጽ ሱዳን ከተገነካች ግብጽ በተፈለገው ጊዜ ጣልቃ ትገባለች የሚል መልእክትም ማስተላለፋቸው ካይሮ ኢትዮጵያን በቀጥታም ወይም በእጃ ዙር ለማስፈራራትና የህዳሴው ግድብ እንቅስቃሴን ለማጨናገፍ ወይም ግብጽና ሱዳን በፈለጉት መንገድ ለማስቀጠል የተወጠነ የሴራ አካል መሆኑን በርካታዎችም ጥርጣሬያቸውን በመግለጽ ላይ ይገኛሉ። ይሁን እንጂ የሱዳኑ ፕሬዝዳንት አልቡርሃማን የፕሬዝዳንት አልሲሲ አጭር ጉብኝት ምንም አይነት ተልእኮ የለውም፣ ግብጽ ለሱዳን ያላትን እውነተኛ ወዳጅነት ለመግለጽ አብዮታችንን ለማስቀጠል የተካሄደ የድጋፍ ጉብኝት ነው ብለውታል። ኢትዮጵያ በበኩሏ በህዳሴው ግድብ ድርድር ዙሪያ አሳሪ የሚባል ህግን እንደማትቀበል፣ በድንበር ላይም ይገባኛል ጉዳይ እንዲሁ ሱዳን በወረራ ከያዘችው መሬት በቅድሚያ ካልወጣች ድርድር የሚባል ነገር የለም በሚል አቋሟም እንደጸናችም ትገኛለች። የአባይን ግድብ አስመልክቶ የግብጽና ሱዳን ዛቻ ራሳቸውን ካልሆነ ማንም እንደማይጎዳ ተገለጸ። ኢትዮጵያ ሁሉንም በሚጠቅም አቋሟ ትጸናለች ሲል ኢትዮጵያዊ ጋዜጠኛ ገለጸ። ሱዳንና ግብጽ ከሚያደርጉት ሰሞናዊ ወታደራዊ ስምምነት ጎን ለጎን የህዳሴው ግድብ ዙሪያ ሁለቱም አገሮች ዛሬ ለኢትዮጵያ መልእክት ያስተላለፉ ሲሆን ግድቡ 20 ሚሊዮን ሱዳናውያን፣ የመቶ ሚሊዮን ግብጻውያን ህልውና አደጋ ላይ ይጥላል ከማለት አልፈው ይህንኑ መግለጻቸውን አስመልክቶ አልጀዚራ አረብኛ ጥያቄ ያቀረበለት ኢትዮጵያዊ ጋዜጠኛ መሐመድ አልአሩሲ ኢትዮጵያ ሁሉንም የማይጎዳ ስምምነት እንዲደረግና ስምምነቱን በአፍሪካ ጥላ ስር እንዲሆን መጠየቋን በማስታወስ ግብጽና ሱዳን ኢትዮጵያን የሚጎዳ አቋም ካራመዱ የሚጎዱት ራሳቸው ናቸው ሲል ገልጿል። ሱሌማን አብደላ ጋዜጠኛ መሐመድ አልአሩሲ ከአልጀዚራ አረብኛ ጋር ያደረገውን ውይይት መሰረት አድርጎ እንደገለጸው ግድቡ ሱዳኖችም ግብጾችም አይጎዱም፣ የሚጎዳው ምክንያት የለም። ኢትዮጵያ ግድቡን የምትገነባው ከድህነት ለመውጣት ነው፣ መገንባት መብቷ ነው ያለው ጋዜጠኛ አልአሩሲ የአልጀዚራ ጋዜጠኛ የእነሱ ስምምነት በህዳሴው ግድብ ዙሪያ ሁለቱም አገሮች ዛሬ ለኢትዮጵያ መልእክት አስተላልፈዋል ሲል ለጠየቀው ማብራሪያ ሰጥቷል። ኢትዮጵያ ግድቡን የምትገነባው ከድህነት ለመውጣት ነው፣ መገንባት መብቷ ነው። ማንም ከልካይ ማንም ፈቃጅ ኃይል ሊኖር አይችልም። ኢትዮጵያ አሁን ድርድሩ ሁላችንም ተጠቃሚ በሆነ መንገድ በአፍሪካ ጥላ ስር መፍትሄ እናብጅለት ነው የምትለው ሲል ለሰጠው ምላሽ የአልጀዚራው ጋዜጠኛ አቋርጦት ኢትዮጵያ በያዘችው አቋም መደራደር እንደማይፈልጉ ሱዳንና ግብጽ አሳውቀዋል፣ በምን መልኩ ነው ሊደራደሩና ሊስማሙ የሚችለው ሲል ለጠየቀው ጥያቄ ኢትዮጵያም የሚጠቅማትና የሚጎዳትን ነገር ታውቃለች፣ እነሱ በፈለጉት መንገድ ልትሄድ አትችልም፣ ጥቅሟን ማስጠበቅ ትፈልጋለች፣ ስለዚህ እነሱን ብቻ ተጠቃሚ የሚያደርግ ስምምነት ላይ አትሳተፍም ሲል ምላሽ ሰጥቷል። የኢትዮጵያ አቋም ሁላችንም ተጠቃሚ ባደረገ እንደራደር የሚል ነው፣ ዛሬም ወደፊትም የኢትዮጵያ አቋም ይሄው ነው ሲል ለሀገሩ ጋዜጠኛ መሐመድ አልአሩሲ ምላሽ ሰጥቷል። ኢትዮጵያ ዲፕሎማቶች ፈጣን ምላሽ እየሰጡ አይደለም የሚል ወቀሳ በሚቀርብበት ወቅት ጋዜጠኛ መሐመድ አልአሩሲ በተደጋጋሚ አልጀዚራ ላይ በመቅረብ አገሩን በመከላከል የሚያደርገው አስተዋጽኦ ከፍተኛ አድናቆት ከዚህ ቀደም እንዳተረፈለትና የቀድሞ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በጽህፈት ቤታቸው ጭምር ጠርተው እንዳነጋገሩትና እንደሸለሙት ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ኢትዮጵያ የተፈጥሮ ሀብቷን ለሌሎች ጎረቤቶቿ የምታካፍል እንጂ ከራሷ ሀብት ምንም ጥቅም እያገኘች አይደለችም ሲሉ አንድ የኢትዮጵያ መንግስት ከፍተኛ ባለስልጣን ቅሬታቸውን ገለጹ። ዛሬ በኢንተርኔት ወይም በበይነ መረብ አማካኝነት በተካሄደው ዓለም አቀፍ የልገሳ ወቅት ለህዳሴው ግድብ የገንዘብ ማሰባሰብ ዘመቻ ላይ የተገኙት በታላቋ ብሪታንያ የኢትዮጵያ ባለሙሉ አምባሳደር የሆኑት ተፈሪ መለስ ኢትዮጵያ ለሌሎች ጎረቤቶቿ ሀገራት እምቅ የተፈጥሮ ሀብቷን የምትለግስ፣ በምላሹም ከአባይ ተፋሰስ አገራት የምታገኘው አንዳችም ነገር የለም ያሉት አምባሳደር ተፈሪ፣ ይሁን እንጂ የውሃ ክፍፍሉ ፍትሐዊና ሁሉን አቀፍ ይሁን በማለታችን ለከፍተኛ ችግር ተዳርገናል ሲሉም የአባይ ውሃን ሁኔታ ለታዳሚዎቹ በተጨማሪ አብራርተዋል። ለህዳሴው ግድብ ሙሉ ወጪው ከኢትዮጵያኖች ኪስ የመዋጣቱ ጉዳይ ኢትዮጵያኖች በብሔራዊ ጉዳያቸው ዋነኛ ጥንካሬያቸው መሆኑን ያመላክታል ያሉት አምባሳደር ተፈሪ አሁንም በአገራችን ጉዳይ በጋራ ከመቆም ውጪ ሌላ አማራጭ የለንም በማለትም ጥሪያቸውን አሰምተዋል። በውይይቱ ላይ ከተሳተፉት መካከል አንዱ የሆኑትም የራይዚንግ ኢትዮጵያ መስራችና አስተባባሪ ዶክተር በላቸው ተስፋ ቀደምት አባቶቻችንና እናቶቻችን ልዩነቶቻቸውን በማስወገድ በአንድነት በመቆማቸው ወራሪው የጣሊያን ጦርን በአድዋ ላይ ድል በማድረግ ለዚህ ትውልድም የተረፈ አኩሪ ጀግንነታቸውን አውርሰውናል። በቀጣይነትም ዲያስፖራው ሀገሩን የህዳሴው ግድብን በተመለከተም በጉልበቱም በእውቀቱ በገንዘቡ ለጊዜው ሊያገለግል ይገባል ሲሉ ወገናዊ ጥሪያቸውን አቅርበዋል። በህዳሴው ግድብ ብሔራዊ ምክር ቤት የማህበረሰብ ድጋፍ አስተባባሪ ዳይሬክተር የሆኑት ዶክተር አረጋይ በርሄም በበኩላቸው በህዳሴው ግድባችን የተከፈተብንን ማንኛውም ዘመቻም ለመመከት ኢትዮጵያኖች፣ ትውልድ ኢትዮጵያኖችና የኢትዮጵያን ወዳጆችም በሁሉም አቅጣጫ ተባብረን ልንሰራና ከጨለማና ከድህነትም
አረንቋ የመውጣት ራያችንን ኦን ማድረግ አለብን ሲሉም ጥሪ አሰምተዋል። በውጭ የሚገኙ አማራ ማህበራት በወልቃይትና በራያ ጉዳይ የክልሉ አመራር በታማኝነት ታሪካዊ ኃላፊነቱ እንዲወጣ ሲሉ ለአቶ አገኘሁ ተሻገር ግልጽ ደብዳቤ ጻፉ። በወልቃይት በጠገዴ በጠለምት በሁመራና በራያ ከሶስት አስርት ዓመታት በላይ በትህነግ ህወሓት በጉልበት ከማካለል አልፎ በህዝቡ ላይ ሲፈጽም የነበረው የመብት ጥሰት ለአንዴም ሊዘነጋ እንደማይገባና ህወሓት የለኮሰውን ጦርነት ተከትሎ በህይወት መስዋዕትነት የተመለሱት እነዚህ አካባቢዎች የአማራ ክልል አስተዳደሩን እንዲያጠናክርና ይሄው እንዲቀጥል ለአቶ አገኘሁ ተሻገር የአማራ ክልል የወቅቱ ፕሬዚዳንት ግልጽ ደብዳቤ በሰሜን አሜሪካ የሚገኙ 12 የአማራ ማህበራት ጻፉ። ማህበራቱ በዚሁ ደብዳቤ ባለፉት 40 ዓመታት ከግማሽ ሚሊዮን በላይ በሚሆኑ በወልቃይት ጠገዴ ጠለምትና ራያ ተወላጆች ላይ ከቀያቸው እንዲሰደዱ በመቶ ሺዎች ደግሞ እንዲገደሉ ወይም የደረሱበት እንዳይታወቅ በማድረግ ቤት ንብረታቸው ዘርፎ ርስታቸውን በመቀማት ዘረኛው ትህነግ በትግራይ ህዝብ ስም ተደራጅቶ የዘር ማጥፋት ወንጀል የፈጸመ በመሆኑ የፌዴራልና የትግራይ ክልላዊ መንግስት ለወልቃይት ጠገዴ ጠለምትና ራያ ህዝብ ከልብ የመነጨ ይቅርታ በመጠየቅ እስካሁን በዘር ማጥፋት የጠፋው ህይወት የተዘረፈው ንብረትና በነዋሪዎች ላይ የደረሰው ሰቆቃ ነጻ በሆነ መርማሪ ቡድን ተጠንቶ የዚህ ሰለባ የሆኑ አካባቢው ተወላጆችና ቤተሰቦቻቸው ፍትህ ያገኙ ዘንድ መንግስት ኃላፊነቱን እንዲወጣ እንጠይቃለን ብለዋል። በቅርቡ የአሜሪካ የውጭ ጉዳይ መስሪያ ቤትና የኒውዮርክ ታይምስ የአማራ ልዩ ኃይልን አስመልክቶ የሰጡትን አስተያየት በመቃወም ምላሽ የሰጠው የአማራ ባለሙያዎች ማህበር አምባን ጨምሮ የኔቫዳ የአማራ ማህበር፣ የሲያትል የአማራ ማህበር፣ የሳንዲያጎ የአማራ ማህበራትን አካቶ 12 በተለያዩ የአሜሪካ ግዛቶች የሚገኙ የአማራ ማህበራትና ድርጅቶች ለአቶ አገኘሁ ተሻገር በጻፉት በዚሁ ግልጽ ደብዳቤ በህወሓት ትህነግ በጉልበት የተካለሉት አካባቢዎች ሲደርስ የነበረው የመብት ጥሰት በማስረጃ እያጣቀሱ በስፋት ገልጸዋል። ማህበራቱ የአማራ ህዝብ ወንድም ከሆነው ከማንኛውም የኢትዮጵያ ብሔረሰብ ጋር በእኩልነትና በነጻነት የሚኖርበት ሁኔታ ለማገዝ መቋቋማቸውን በደብዳቤያቸው ጠቅሰው ትህነግና መሰሎቹ ለበርካታ ዓመታት ባሰራጩት የሐሰት ትርክት ከዚህ ቀደም የአማራ ህዝብ በተለያዩ የአገሪቱ ክፍሎች ሲሞትና ሲፈናቀል ግፉንና መከራውን የዓለም ህብረተሰብ እንዲያውቅና በትህነግ መራሹ መንግስት ላይ ጫና እንዲደርስበት ከማድረግ ባለፈ የአማራ ህዝብ ሲፈናቀልና መልሶ እንዲቋቋም የተቻላቸውን ድጋፍ ሲያደርጉ መቆየታቸውን ጠቅሰዋል። በቅርቡም እንኳን በወልቃይት በጠገዴ በጠለምትና በራያ በጦርነትና በግፍ የተፈናቀሉትን የአማራ ወገኖቻችን ለመርዳት ከአራት ሚሊዮን ብር በላይ ድጋፍ አድርገናል ያሉት ማህበራቱ በቀጣይም ከተለያዩ የሀገራችን ክልሎች በግፍ የተፈናቀሉትን ህዝባችንና ህግን በማስከበር እየተዋደቁ ያሉትን የአማራ ልዩ ኃይል ፋኖ፣ ሚሊሻ እንዲሁም የሀገራችን መከላከያ ሰራዊት ቤተሰብ ለመርዳት ከሌሎች ወገኖቻችን ጋር በመተባበር ለመስራት ፈቃደኛ መሆናችን እንገልጻለን ሲሉ ጠቅሰዋል። በአቶ አገኘሁ ተሻገር የሚመራው የአማራ ክልል አስተዳደር ታሪክ የጣለበትን ኃላፊነቱን እስከ መጨረሻው በታማኝነት እንዲወጣም ጠይቀዋል። ይህ በእንዲህ እንዳለ የአማራ ክልል ፕሬዚዳንት አቶ አገኘሁ ተሻገር በውጭ የሚገኙ ኢትዮጵያውያን በሚችሉት አቅም ሁሉ በህወሓት ደጋፊዎች የተከፈተውን ዘመቻ እንዲመክቱ ጥሪ ማቅረባቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ባለፈው ዓመት በአሜሪካ ሚኒሶታ ግዛት ውስጥ በአፍሪካ አሜሪካዊው ጆርጅ ፍሎይድ በነጭ ፖሊስ መገደሉን በተያያዘ የተነሳውን ህዝባዊ ቁጣ ስትዘግብ የነበረችው ጋዜጠኛ ከፍርድ ቤት እንድትቀርብ መደረጓም ተቃውሞ ቀሰቀሰ። ክሱም ያልተለመደ ነው ተባለ። ጆርጅ ፍሎይድ በነጭ ፖሊስ በግፍ መገደሉን ያስቆጣቸው የአዮዋ ግዛት ነዋሪዎች ባለፈው ዓመትም በወርሃ ግንቦት 31 2020 አውሮፓ አቆጣጠር ባደረጉትም ጸረ ፖሊስና ጸረ ፍትህ ተቃውሞን ለመዘገብ ከተገኙት ጋዜጠኞች መካከል አንዷ የሆነችው የዕለታዊው የዴስ ሞንሲየር ሪጀስተር ጋዜጣም ዘጋቢ አንድሪያ ሾሬ በወቅቱ ከጸጥታ ጥበቃዎች ከአካባቢው ዞር በይ የሚል ትዕዛዝ ቢሰጣትም ለፖሊስም ትዕዛዝ አሻፈረኝ ወይም አልታዘዝም ብላለች የሚል በብዙዎች ዘንድ አስገራሚ የተባለ ክስም የፊታችን ሰኞ ይጠብቃታል ተብሎ ተገምቷል። አምኒስቲ ኢንተርናሽናል ሲፒጄን ጨምሮ የተለያዩ ዓለም አቀፍ የመብት ተሟጋቾች የአንድሪያ ክስ ውድቅ እንዲሆን መጠየቃቸውን የገለጸው ዩኤስኤ ቱዴይ ጋዜጣ ለፖሊስም አልታዘዝም ብላለች፣ በፖሊስ እርምጃ ውስጥም ማደናቀፍ ፈጥራለች የሚል ክስ የቀረበባት አንድሪያም መከሰስን በተመለከተ የቀጠራትም የዶሲየር ሞን ሪጀስተር በነጻ ፕሬስ ላይ የተቃጣም ጸረ ፍትህ እርምጃ ነው ሲል በኤዲቶሪያል ቦርዱ ላይ ተቃውሞውን አሰምቷል። ፖሊስ ቪዲዮ ላይ የተቀረጸው ማስረጃ እንደሚያሳየው እኔ ከፕሬስ ነኝ እዚህ የመጣሁትም ለመዘገብና ስራዬን ለማከናወን ነው የሚል ቃል በማሰማት በአካባቢው ለመንቀሳቀስ አንድሪያ መሞከሯን ትገልጻለች። ይሁን እንጂ ፖሊስ ባወጣው ሪፖርት አንድሪያ በፖሊስ ቁጥጥር ስር እስከሆነችበት ጊዜ ድረስ ማንነቷን አልገለጸችም ሲል ፖሊስም ይወነጅላታል፣ ራሱንም ይሞግታል። የጋዜጠኛዋ ዋና አዘጋጅ ካሮል ሄስተር የህዝብ ጆሮና አይን ሆና በተቃውሞ ሰልፍ ውስጥ ለመዘገብ የተገኘችው ባልደረባችን አንድሪያም በዚህ ታሪካዊ ተቃውሞ ውስጥ ለምን ተገኘች ተብላ መታሰሯና ለክስ መዳረጓ አሳዛኝና አስገራሚ ነው ብለውታል። በሰሜን ካሮሊና ግዛት የሚዲያና የፖሊስም ዩኒቨርሲቲ መምህር የሆኑት ዴቪድ አሬዲያ የጋዜጠኛ አንድሪያ ወደ ፍርድ ቤት በሚቀጥለው ሰኞ መቀጠር ከተጠበቀው ነገር በላይ ነው፣ አሜሪካ ህገ መንግስት
መንግስት ውስጥ ሐሳብን የመግለጽም ወይም የመሰብሰብ መብትም ፈርስት አመንድመንት ላይ ህዝብ ከተሰበሰበበት የተቃውሞ ሰልፍ መብት ላይ ለጋዜጠኞች በተናጠል የተሰጠ ልዩ መብት ወይም ፍሪ ፓስ የሚል የለም። ፖሊስና ከሳሽ አቃቢ ህጎችም በውስጥ ታዋቂነት ጋዜጠኞችን ከማሰር ይቆጠባሉ እንጂ ለህዝብ እየተከለከለም ለጋዜጠኞች ይፈቀዳል የሚል ህግም የለም የሚል መልእክትን ያስተላለፉ መሆናቸው ተዘግቧል። እንደ አሜሪካ ሐሳብን የመግለጽ መብትም አጥኚ ማክዲየን ዘገባ ባለፈው ዓመት 126 የአሜሪካ ጋዜጠኞች በትንሹ እንደታሰሩ እና 13ም የአሜሪካ ጋዜጠኞች ጉዳያቸው በፍርድ ቤት እየታየ መሆኑን ክስም እንደሚጠበቅባቸው ተዘግቧል። ባለፈው ዓመትም በሚኒሶታ ግዛት በነጭ ፖሊስ በግፍ የተገደለው ጆርጅ ፍሎይድ ጉዳይ ዓለም አቀፍም ተቃውሞ የቀሰቀሰ ሲሆን የህዝብ እንደራሴዎችም ባለፈው ሮብ በፖሊስ አያያዝ ዙሪያ ፖሊስ ዜጎችን አንገታቸውን ከመጫን እንዲቆጠብ ያለ ፍርድ ቤትም ወረቀትም ከአደንዛዥ እጽ ጋር በተያዘ ዘርና ቀለምን ማዕከል ያደረገ ፍተሻም እንዳያደርግ የሚደነግግ 220 ለ212 በሆነ ልዩነት ህግ እንዲወጣ መወሰናቸው ተስተውሏል። የተሟላ የባንክ አገልግሎት በሁሉም አካባቢዎች አልተከፈተም በሚባለበት ትግራይ ብሔራዊ ባንክ የአሮጌውን ብር ለውጥ አስመልክቶ የመጨረሻ ጊዜ ገደብ አስቀመጠ። በትግራይ ክልል ከተወሰኑ ዋና ዋና ከተሞች በስተቀር በተለይም የግል ባንኮች ዛሬም ድረስ ስራቸውን ያልጀመሩ ሲሆን ብዙዎቹ ቅርንጫፎች በተለይም ህወሓት አስቀድሞ ዘረፋ የፈጸመባቸውና በገጠር ከተሞች የሚገኙት ስራ አለመጀመራቸው እየተገለጸ ባለበት ወቅት የኢትዮጵያ ብሔራዊ ባንክ በትግራይ ክልል አሮጌ ብር ኖት ቅያሪን በተመለከተ የጊዜ ገደብ አካቶ መግለጫ አውጥቷል። ከትግራይ ክልል በስተቀር በመላው አገሪቱ አሮጌውን ብር በአዲስ የመቀየር ስራ በተሳካ ሁኔታ መጠናቀቁን አስታውሶ በነበረው የህግ ማስከበር እንቅስቃሴ ምክንያት ብር የመቀየሩ ሂደት ተስተጓጉሎ በቆየበት ትግራይ ይህንኑ ታሳቢ በማድረግ ከ100,000 ብር በታች አሮጌ ብር ያላቸው እንዲቀይሩ የ14 ቀን ተጨማሪ ጊዜ ተፈቅዶ እንደነበር አስታውሷል። እስካሁን ባለው ሂደት በክልሉ ይቀየራል ተብሎ የሚታሰብ አሮጌ ገንዘብ መጠን በአብዛኛው እየተቀየረ መሆኑን የጠቆመው የኢትዮጵያ ብሔራዊ ባንክ የሚቀረው አሮጌ ገንዘብ መጠንም በጣም ጥቂት ነው ያለ ሲሆን በክልሉ የተጀመረውን ብር የመቀየር ስራ ለማጠናቀቅ የጊዜ ገደብ ማስቀመጥ አስፈላጊ መሆኑን ጠቁሟል። በዚህ መሰረት ከየካቲት 29 እስከ መጋቢት 10 2013 ዓ.ም ባሉት ተጨማሪ ቀናት አሮጌው ብር ሙሉ በሙሉ ይቀየራል ሲል ይፋ አድርጓል። የተሰጠው የጊዜ ገደብ ማሳሰቢያ ለመጨረሻ ጊዜ መሆኑን ብሔራዊ ባንክ አስታውሷል። ይህ በእንዲህ እንዳለ በትግራይ በርከት ያሉ አካባቢዎች ባንክ አገልግሎት ዛሬም ያልጀመረ ሲሆን በተለይ የግል ባንኮች ገብተው ስራ እንዲጀምሩ በትግራይ ጊዜያዊ አስተዳደር በኩል መጠየቃቸውና ብዙዎቹ ባንኮች ፈቃደኛ አለመሆናቸውን ከአካባቢው የሚወጡ ተጨማሪ መረጃዎች ይገልጻሉ። ትግራይ ጊዜያዊ አስተዳደር በይፋ የግል ባንኮችን በተመለከተ መግለጫ አልሰጠም። ይህ በእንዲህ እንዳለ ህወሓት የሰሜን እዝ ላይ ጥቃት መፈጸሙን ተከትሎ በትግራይ የሚገኙ ከ600 በላይ የባንክ ቅርንጫፎች ላይ አንዳንዶቹ ላይ ዘረፋ በመፈጸሙ የባንክ አገልግሎት ለተወሰኑ ወራት ተቋርጦ እንደነበር ይታወሳል። ይህ ብሬዲዮ ወቅታዊ መረጃ ምንጭ ነው። በውቁ ጥቁር አሜሪካዊው የኮሜዲ ሲኒማ ተዋኒው ኤድ መርፊን እና ታዋቂ የሲኒማ ተዋንያኖች የተካተቱበት ካሚንግ ቱ አሜሪካን የተሰኘው አስቂኝ አስተማሪና ታሪካዊ ሲኒማ የብዙዎችን ኢትዮጵያኖችን ትውልደ ኢትዮጵያኖችና ኤርትራኖችን እንደዚሁም ትውልደ ኤርትራኖችን ቀልብ መሳቦ አልቀረም። እዚህ ላይ ከገጸ ባህሪያቱን ባሻገር የቀኝ ገዦች ቀንበር ያላረፈባት የምናባይቷም የዋካንዳም አገር በፊትም ዘሙንዳ እየተባለች ልብ ወለዳይ ኪንግ ነበረች የሚለው በአዲሱ ካሚንግ ቱ አሜሪካ ሲኒማ ዳይሬክተር የሆነው ኪንግ ብራወር ቀደም ሲል ኤዲ መርፊን የዛሬ 30 ዓመት ከሰራውም ካሚንግ ቱ አሜሪካ ጋር የተያዘ አይደለም ይለዋል። አዲሱ ካሚንግ ቱ አሜሪካ ሲኒማን ውበት እንዲላበስ ካደረጉት መካከል የአልባሳት ዲዛይነር የሆነችው ሩት ካርተር ዋነኛ ስፍራውን የያዘች ሲሆን የኦስካር ተሸላሚዋም ባለፈው ወር ውስጥ የዎክ ኦፍ ፌም ሽልማትን በማግኘት በታሪክ ሁለተኛዋ የፋሽን ዲዛይነር ተሸላሚ የሆነችው ሩት በሲኒማ ውስጥ ከምዕራብ አፍሪካኖቹ የባህል አልባሳትም በተጓዳኝ የኢትዮጵያኖችና የኤርትራኖችን ባህላዊ ቀሚስ፣ ካባ፣ መስቀል፣ የወርቅ አክሊል ወዘተም በማልበስ የምናባይቷ ዛሙንዳስ ኪንግደም ንጉሶችና ቤተሰቦቻቸው ከሰው ልጆች መናገሻ እና መገኛ ከሆነችው ከአፍሪካ አህጉር ወደ አሜሪካ ኒውዮርክ ዳግም ሲመለሱም አፍሪካዊነት ዝርያቸውን እንዲያጎሉ የማድረጉ አቀራረብ የብዙዎችን ቀልብ እንዲስብ ማድረጉን ሩት ሰሞኑን ለመገናኛ ብዙሃናት ተናግራለች። ካሚንግ ቱ አሜሪካ በተሰኘው ሲኒማ ውስጥ የኢትዮጵያና የኤርትራኖችም የቀድሞ ፊደል የሆነው ግዕዝ ፊደላትና የሀበሻ አልባሳትን መጠቀሙ ዋካንዳ የተባለችው ምናባይት አገር ኢትዮጵያ ውስጥ ሳትሆን አይቀርም ያሉ ተመልካቾች ዛሬም የካሚንግ ቱ አሜሪካ ዘሙንዳ ከኛው አታልፍም በማለትም ደስታቸውን ሰሞኑን በማህበራዊ ድረገጾች ሲያንሸራሽሩ ተስተውለዋል። የአሜሪካ ሴኔት ረጅም ሰዓት ከፈጀ ክርክር በኋላ ሶስተኛውን የስቲሙለስ ቼክ ያካተተውን የ1.9 ትሪሊዮን ዶላር የኮሮና ቫይረስ ኢኮኖሚ ድጋፍ እቅድ አጸደቀ። የአሜሪካ የህግ መወሰኛ ምክር ቤት ወይም ሴኔት ከ27 ሰዓታት ጠንካራ ክርክር በኋላ 50-49 በሆነ ድምፅ የፕሬዚዳንት ባይደን የ1.9 ትሪሊዮን ዶላር የኮሮና ቫይረስ ኢኮኖሚ
ኢኮኖሚያዊ ድጋፍ ቅድ ከተወሰኑ ማሻሻያዎች ጋር አጸደቀ። 27 ሰዓታት በፈጀው የሴኔቱ ክርክር የጸደቀው የሶስተኛው ስቲሙለስ ቼክ የተካተተበትና የስርዓት ክፍያውን ወይም አንኢምፕሎይመንት ክፍያ የሚያራዝመው ውሳኔ ለአሜሪካውያን ትልቅ ረፍትን የሚያስገኝ ኢኮኖሚውን የሚደግፍና ለፕሬዚዳንቱም የመጀመሪያ ድል ተደርጎ ተቆጥሯል። ታዋቂው አካውንታንትና የቲኬሾ አዘጋጅ ተቶካ ከለለ የሴኔቱን ውሳኔ አስመልክቶ ለህብር ሬዲዮ እንደገለጹት ውሳኔው አስደሳችና ለህዝባችንም ጠቃሚ ነው። የተሻሻሉ ጉዳዮችን ጭምር መሰረት አድርገን በቂ ማብራሪያ እንሰጥበታለን ሲሉ አስቀድሞ ገልጸዋል። ፕሬዚዳንት ባይደን ከመፈረማቸው በፊት ለመጨረሻ ይሁንታ ወደ ኮንግረሱ የሚመለሰው አዲሱ የኢኮኖሚ ድጋፍ ውሳኔ ላይ ከአቶ ተካ ከለለ ጋር በዝርዝር የእናንተን ወቅታዊ ጥያቄዎች ያካተን ማብራሪያ ይዘን እንቀርባለን። ጥያቄ ያላችሁ በዚሁ ላይ በኮመንት መስጫው ላይ ጭምር መጻፍ የምትችሉ ሲሆን በተጨማሪም በፌስቡክ ገጻችንና በስልክ ቁጥሮቻችን መልእክቶቻችን ልትተውሉን ትችላላችሁ። ይህ ህብር ሬዲዮ የወቅታዊ መረጃ። የአሜሪካ የውጭ ጉዳይ ሚኒስትር መግለጫን ተከትሎ ኢትዮጵያ ፊቷን ከቻይናና ከሩሲያ ጋር ታዙር እየተባለ በሚነገርበት በዚህ ወቅት ፌዴራል ፖሊስ ከቻይና ጋር ታላላቅ ፕሮጀክቶችን ለመጠበቅ ስምምነት ማድረጉን ይፋ አደረገ። የአሜሪካ ውጭ ጉዳይ ሚኒስትርና የአውሮፓ ህብረትም አላግባብ በኢትዮጵያ ላይ ተጽዕኖ ለማድረግ እየተንቀሳቀሱ መሆናቸው ሰሞኑን በሚያወጧቸው መግለጫዎች በተገለጸበት ወቅት ኢትዮጵያ ከዚህ ቀደም እንደነበረው የኢትዮጵያ አስተዳደር ፊቷን ወደ ቻይናና ሩሲያ በማዞር የኃይል ሚዛን መጠበቅ አለባት የሚል ተደጋጋሚ አስተያየት እየተሰጠ ሲሆን ዛሬ የፌዴራል ፖሊስ ከቻይና ጋር ዋና ዋና ፕሮጀክቶችን ጥበቃ ለማድረግ ፊርማ ማድረጉን ይፋ አድርጓል። በኢትዮጵያ የቻይና አምባሳደር ዣን ዥዋን እና የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በኢትዮጵያና በቻይና የጋራ ትብብር የተሰሩ ታላላቅ ፕሮጀክቶችን ደህንነት ጥበቃ ለማጠናከር በአዲስ አበባ ለቡ ባቡር ጣቢያ የመግባቢያ ሰነድ መፈረማቸውን ፌዴራል ፖሊስ ይፋ አድርጓል። የፌዴራል ፖሊስ ኮሚሽን ኮሚሽነር ደመላሽ ገብረ ሚካኤል በመግባቢያ ሰነድ የፊርማ ስነስርዓቱ ላይ ባደረጉት ንግግር የሁለቱ ሀገራት የቆየ ባህላዊ፣ ታሪካዊ እንዲሁም የስልጣኔ ግንኙነቶች ከቅርብ ጊዜ ወዲህ በፖለቲካዊና በኢኮኖሚ መስክ እየተጠናከሩ እየዳበሩ መምጣታቸውን ገልጸዋል። ቻይና በኢትዮጵያ ኢንቨስት በማድረግ ቀዳሚ ሀገር መሆኗን በማንሳት ዛሬ የተደረገው ስምምነትም የሁለቱን ሀገራት የቆየ አጋርነት በማጠንከር በጋራ ለመልማትና ለመበልጸግ ቅድሚያ መስጠቱን ተናግረዋል። የስምምነት ፊርማው በተካሄደበት ወቅት የቻይና መንግስት ለባቡር ትራንስፖርቱ ደህንነት ጥበቃ የሚያገለግሉ ቁሳቁሶች ድጋፍ ማድረጉ የተጠቀሰ ሲሆን በቻይናውያን ተገንብተው ያለቁና አገልግሎት እየሰጡ የሚገኙ ታላላቅ የልማት ፕሮጀክቶችና ወደፊትም የሚገነቡ ደህንነታቸው እንዲጠበቅ በማድረግ በኩልም ፌዴራል ፖሊስ ኮሚሽን ኃላፊነት ወስዶ እንደሚሰራ ኮሚሽነር ጀኔራሉ ቃል በመግባት የተደረገውን የፊርማ ስነስርዓት አስመልክተው ገልጸዋል። በኢትዮጵያ የቻይና አምባሳደር ዣን ዥዋን እና በበኩላቸው የመግባቢያ ሰነዱ ዋነኛ ዓላማ በኢትዮጵያና በቻይና የጋራ ትብብር የተሰሩ ታላላቅ ፕሮጀክቶችን ደህንነት በተጠናከረ መልኩ ለመጠበቅና የሁለትዮሽ ትብብር የበለጠ ለማጠናከር መሆኑን ተናግረዋል። ይህ በእንዲህ እንዳለ መንግስት ዲፕሎማሲያዊ ተጽዕኖውን ለማርገብ ከቻይናና ከሩሲያ ጋር ሊሰራ ይገባል የሚል አስተያየት ሰሞኑን ሲሰጥ እንደነበር ይታወሳል። ቻይና በአፍሪካ ጥቅሟን ለማስጠበቅና አፍሪካን የበለጠ የሚጎዳ የኢኮኖሚ ስትራቴጂ በመጠቀም በከፍተኛ የዕዳ ጫና እየከተተች ራሷን ተጠቃሚ የሚያደርግና ሀገራቱን ወደ ድህነትና የእጅ አዙር ቅኝ ገዥነት የሚለውጥ እርምጃ ትወስዳለች በሚል ተደጋጋሚ ወቀሳ ሲቀርብባት እንደነበር ይታወሳል። የቻይና መንግስት ለሰብአዊ መብቶች ጉዳይ ትኩረት ባለመስጠት የአፍሪካ ሀገራትን በመደገፍ ተደጋግሞ ሲወቀስ እንደነበር ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ሁለት ትውልደ ኤርትራን ፍቅረኛሞች በአንድ ጊዜ አራት ህጻናትን ወደ ጎጇቸው በማምጣት ደስታ አዘል ድንጋጤ ውስጥ መግባታቸው ተሰማ። ጋዜጠኛ ዳዊት ጀግኔ ከእስራኤል ለግንዛቤ በማለትም ከላከልን መረጃ ለማወቅ እንደተቻለው የ40 ዓመቱ አቶ ገብረተንሳይ ለጊዜው ስማቸው ያልተገለጸው ባለቤታቸው ባለፈው ሐሙስ ከቴላቪቭ ከተማ በግምት 20 ኪሎ ሜትር ደቡባዊ አቅጣጫ በምትገኘው በታሪካዊቷና በጥንታዊቷ የሮሆባት ከተማ በሚገኘው የካፕላን ሆስፒታል ውስጥ በአንድ ጊዜ የአራት ህጻናቶች እናት ለመሆን መብቃታቸውና በሰላም መገላገላቸውን ሳናስበው የተጸነሰ ብዙ ውጣ ውረድ ሳይበዛበት የተገኘ ፍሬያችን በማለትም ድንጋጤ የተቀላቀለበት ደስታቸውን አቶ ገብረተንሳይ መግለጻቸውን ጋዜጠኛ ዳዊት በዘገባው ላይ አካፍሎናል። እንደ ህክምና ባለሙያዎች በአንዴ አራት ልጆችን መውለድ ከሺዎች አንዴ የሚከሰትም አጋጣሚ ነው ይሉታል። ምንም እንኳን እናትነት ቢከብድም እኛም እህታችንን እንኳን በሰላም ተገላገልሽን ለማለትም ወደድን። ከዚሁ ከቤተሰብ ማፍራት ጋር በተያያዘም ቤተሰብን በልጆችም በማበራከት ረገድ እስካሁን ድረስም በታዋቂው ጊነስ ቡክም ከሰፈሩት እናቶች ውስጥ በቀድሞ የሩሲያ ፌዴሬሽን ሻና ከተማ ውስጥ እንደ ፈረንጆቹ አቆጣጠር ከ1707 እስከ 1782 የነበሩት በ27 ጊዜያት ውስጥ አራት ጊዜ አራት ልጆችን፣ ሰባት ጊዜያት ሶስት ልጆችን፣ 16 ጊዜያት መንትያዎችን በድምሩ 69 ልጆችን በመውለድ ወይዘሮ ሳቪሊቪ ወደር የለሽ እናት ተብለዋል። በደጉ ዘመን ከዲሞክራሲ መብቶች አንዱ የሆነው ሀሳብን በነጻነት መግለጽን ያፍናል የተባለው
በጥላቻ ህግ ሳቢያ ፌስቡክ ላይ ጻፈ ሁለት አመት በኢትዮጵያ ተፈረደበት። ከዲሞክራሲ መብቶች አንዱ ሐሳብን በነጻነት መግለጽ በመሆኑ በማህበራዊ ሚዲያ የሚወጡ ሐሳቦችን ሆን ተብሎ ከጥላቻ ጋር በማያያዝ ዜጎችን ለማሽማቀቅ የሚሞከርበት የጥላቻ ህግ ተግባራዊ ሊሆን አይገባም የሚል ተቃውሞ ሲቀርብ የነበረ ሲሆን የአርባ ምንጭ ከተማ የመጀመሪያ ደረጃ ፍርድ ቤት ሐሰተኛ የፌስቡክ አድራሻ ከፍቶ ሁከትና ብጥብጥ አንስቷል ባለው ግለሰብ ላይ የሁለት አመት ጽኑ እስራት ፈርዷል። ፍርድ ቤቱ ትላንት በአርባ ምንጭ ከተማ በዋለው ችሎት የቅጣት ውሳኔውን ያስተላለፈው ግርማ ጊንጫ በተባለው ተከሳሽ ላይ ሲሆን ግለሰቡ ቅጣቱን ሊወሰንበት የቻለው በአገሪቱ የጥላቻ ህግ መሰረት በማድረግ በከፈታቸው ሐሰተኛ የፌስቡክ አድራሻዎች የብሔርና ሃይማኖት ግጭትን ሊቀሰቅሱ የሚችሉ የጥላቻ መረጃዎችን አሰራጭቷል ሲል የጋሞ ዞን አቃቢ ህግ ያቀረበውን ክስ መሰረት አድርጎ ነው። የትኞቹ የጥላቻና ሃይማኖትን የሚያጋጩ ቅስቀሳዎች እንደሆኑ በፍርድ ውሳኔ ላይ አልተመለከተም። ተከሳሹ የተቋማትን መልካም ስምና ግለሰቦችን ሰብአዊ ክብር የሚነኩ የጥላቻ ጽሁፎችን ማሰራጨቱን ከኢትዮ ቴሌኮም በተሰበሰቡ ማስረጃዎች መረጋገጡን የዞኑ አቃቢ ህግ መምሪያ ኃላፊ አቶ ሽመልስ ጮራ መግለጻቸው ተጠቁሟል። ተከሳሹ የጥላቻ ንግግሮችና ሐሰተኛ መረጃዎችን ለመከልከል ለመቆጣጠር የወጣውን አዋጅ ተላልፎ በመገኘቱና የተመሰረተበትን ክስ ሊያስተባብል ባለመቻሉ በሁለት ዓመት ከሁለት ወር ጽኑ እስራት እንዲቀጣ በፍርድ ቤቱ መወሰኑን አቃቢ ህጉ ለመገናኛ ብዙሃን ገልጸዋል። በኢትዮጵያ ፌስቡክን በመሳሰለው ማህበራዊ መገናኛ ዘዴ ተገልጋዮችን የግንኙነት መረቡን ኃላፊነት በጎደለው መልኩ ይጠቀማሉ የሚል ወቀሳ ይቀርባል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲወጡ ማህበራዊ ገጹን መቆጣጠር አይቻልም፣ በተለይ ፌስቡክ በአሁኑ ሰዓት በከፍተኛ ደረጃ ተደራሽነት በመሆኑ እውነተኛ መረጃዎችን በመስጠት እንጂ ልንቆጣጠረውና ገደብ ልናበጅበት አይገባም የሚል አስተያየት ይሰጡ እንደነበር የሚታወስ ሲሆን ዛሬ 10,000 ወጣቶችን ለበጎ ተግባር ሰልጥነው ተመርቀዋል በተባለበት መድረክ ላይ ፌስቡክ ላይ በመጻፍ በመዋጋትና በማዋጋት ነጻነታችንን መጠበቅ አንችልም ሲሉ በንግግራቸው መሃል ጠቆም አድርገው ለሁለተኛ ጊዜ በፌስቡክ ላይ ያላቸውን ቅሬታ ገልጸዋል። ይህ በእንዲህ እንዳለ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በተባበሩት መንግስታት ድርጅት መድረክ ላይ ፌስቡክ በሀገራችን ጸጥታ ጉዳይ ላይ ችግር ፈጥሯል ሲሉ በአንድ ወቅት ንግግር ማድረጋቸው አስወቅሷቸው እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን የህብር ሬዲዮ ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል የዩቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።